የኦሮሞ ገዳ ስርዓት አካል የሆነውና የኦሮሞ ህዝብ ፈጣሪን የሚያመሰግንበት የኢሬቻ በዓል በአዲስ አበባ ሆራ ፊንፊኔ በቢሾፍቱ ደግሞ ሆራ ሐርሴዲ ተብሎ በድምቀት ተከብሯል። ከተለያዩ የሀገሪቱ ክፍሎች የተሰባሰቡ ኢትዮጵያውያንም የኢሬቻ በዓልን በሁለቱም ከተሞች ተገኝተው በአንድነት አክብረዋል። የበዓሉን በስኬት መጠናቀቅ አስመልክቶ ጋዜጣዊ መግለጫ የሰጡት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በሁለቱም ሆራዎች ከ10 ሚሊዮን በላይ ኢትዮጵያውያንና ቱሪስቶች ተገኝተው በዓሉን ያለምንም ሳንካ በድምቀት ማክበራቸውን አስታውቀዋል። በሁለቱም ሆራዎች ከ10 ሚሊዮን ህዝብ በላይ ወጥቶ አስደናቂ በሆነ መንገድ እንዲከበር ሆኗል። በዚያ አጋጣሚ ሁላችንንም እንኳን ደስ አለን እንኳን ደስ አላችሁ ማለት ፈልጋለሁ። ሆራ ፊንፊኔ ላይ ሆራ ሐርሰዴ ላይ የተለያየ ፍላጎት የተለያየ ቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሉ ተከብሯል። መከበር ብቻ ሳይሆን ደግሞ የኢትዮጵያ አንዱ ዋና ባህል የሆነውን ይህን ባህል በተለየ መንገድ በአማረ መልኩ እንዲታይ እንዲንጸባረቅ ተደርጓል። ይህንን በጣም ደስ የሚያሰኝ ነው። ስለዚህ በሰላም ስለተጠናቀቀ በጣም ደስ ብሎናል። በዓሉ በስኬት እንዲጠናቀቅ ጉልህ ሚና ለተጫወቱ ሁሉ ምስጋና ያቀረቡት አቶ ሽመልስ በዓሉን ለማደብዘዝ በርካታ ፍላጎቶች ቢኖሩም በጸጥታ ተቋማትና በህዝቡ ትብብር ኢሬቻ በሰላም ተጠናቋል ብለዋል። በዓሉ በአዲስ አበባም ሆነ በቢሾፍቱ ከተማ ያለምንም የጸጥታ ችግር በድምቀት መጠናቀቁ የጸጥታ ተቋማት የደረሱበትን ደረጃ እንደሚያሳይም አቶ ሽመልስ ተናግረዋል። የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ ባህል በዓል በሰላም እንዲከበር ቀን ከሌሊት ሰለቸን ሳይሉ በጣም በትዕግስት በጣም ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። የቴክኖሎጂ አቅሙ፣ የአመራር ብቃቱ፣ የኃይል ስምሪት ብቃቱ ምን ደረጃ እንደደረሰ ትልቅ ማሳያ ነው። የአዲስ አበባና የቢሾፍቱ ከተማ ነዋሪዎች የገዳ ስርዓት አንዱ ገጽ የሆነው የኢሬቻ በዓል በሰላም እንዲከበር ከፍ ያለ አስተዋጽኦ ማበርከታቸውን የጠቆሙት ርዕሰ መስተዳድሩ በዓሉ የኢትዮጵያን ታላቅነት በሚያሳይ መልኩ በስኬት ተጠናቋልም ብለዋል። ተሳታፊውንም ስላሳመራችሁን የሚገርም አለባበስ፣ የሚገርም ስነ ምግባር፣ የሚገርም ፍቅር፣ የሚገርም የባህል ትዕይንት እንዲታይ እና ባህላችን ከፍ ብሎ እንዲደምቅ ስላደረጋችሁ በራሴና በኦሮሚያ ክልላዊ መንግስት ስም አመሰግናለሁ። ሁላችሁም ወደ መጣችሁበት በሰላም እንድትገቡ ታላቅ ምኞቴን ማቅረብ ፈልጋለሁ። በአጠቃላይ በጣም አስገራሚ ነገር ተሰርቷል። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል። ስለዚህ ሁላችሁንም ላደረጋችሁት አስተዋጽኦ እጅግ በጣም ማመስገን እፈልጋለሁ። ኢሬቻ የዜጎችን ባህላዊና ኢኮኖሚያዊ ትስስር ከማጠናከር ባለፈ የበርካታ ቱሪስቶችን ቀልብ እየሳበ መሆኑንም አቶ ሽመልስ በመግለጫቸው ጠቁመዋል። ኢሬቻ